አሸባሪ ቡድን በዋግህምራ ብሔረሰብ አስተዳደር ደህና ወረዳ የምትገኘውን ጭላ ከተማን በወረራ ይዘው በነበረበት ወቅት የ15 ቀን ህፃንን በዘግናኝ ሁኔታ በመግደል የአረመኔነት ልኩን አሳይቷል። ባልደረባችን አዲሱ ዳዊት ከህፃን እናት ወይዘሮ ግብጽ ቸኮል ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። ወይዘሮ ግብጽ ቸኮል በዋግምራ ብሔረሰብ አስተዳደር ደህና ወረዳ ጭላ የምትባል አነስተኛ ከተማ ነዋሪ ናት። ባንዳው የትግራይ አሸባሪ ቡድን ጭላ ከተማን በወረራ ሲይዝ የ12 ቀን አራስ ነበረች። የሽብር ቡድኑ ለዘረፋ ለውድመትና ንጹሐን ላይ ሰብአዊ ድርጊት ለመፈጸም ጭላ ከተማን በወረራ ሊይዝ ሲመጣ የበዛው የከተማዋ ነዋሪ ከዚህ ለመትረፍ ተፈናቅሏል። ወይዘሮ ግብጽ ግን የ12 ቀን አራስ ናትና በምጥ የደከመና የቆሰለ ሰውነቷ በራስ ወግ እንክብካቤ ባላገኘ አንጀቷ ጋራ ቁልቁለቱን ወጦ ወርዶ መሸሽ መፈናቀል አልቻለችም። የመጣውን ለመቀበል ወስና አቅመ ደካማ ሆነው መፈናቀል ካልቻሉ ሌሎች ጎረቤቶቿ ቤት ተጠግታ ቆየች። መስከረም 9 ላይ 3 ቀን ዝም ብዬ ቁጭ ብያለሁ። ቢወጣሁት በ12 ቀን ነበረ። 15 ቀን ምን ማናር መሄድም አልችልም። ስወዛወዝ ደምን ቢብሎኛል። ከዛ እንኳን ልነሳነ ልወዛወዝ ያንን ራሱ ማዘል አላቀትም። እውነት በቃ እሷ ናት ሽሮ ራሱ እየሰራይ የእነሱን ነው እየተጠቀሙ የራሴን ራሱ አለ። ግን ቢኖረኝም መስራት ስለማልችል እሷ ናት የምትጠቀም ምሰራልኝ። የእነሱን ነው እየበላሁ የነበረ። ባንዳውና ዘራፊው የትግራይ አሸባሪ ቡድን ከተማዋን በወረራ እንደያዘ እያንዳንዱን ቤት እየፈተሸ መዝረፍና ማውደም ተያያዘው። ወይዘሮ ግብጽ በወለደች በ15ኛ ቀኗ እሷ የተጠጋችበት ቤት የዘረፋ ወረፋ ደረሰው። ያ ቤት ነፍስ ያላወቀ የ15 ቀን ህፃን፣ ያልጸናች አራስ አሉበት። የሽብር ቡድኑ ግን በሌሊት በር ገንጥሎ ገባ። መሳሪያ ይዞ ምስኪናትን አስፈራራ። ያላቸውን ሀብትና ንብረት ዘረፈ። አራሷንም የመድፈር ሙከራ አደረገ። ስሪቱ ያሪዎስ ነውና ከጓዳ ላይ ቆይቶ ሲወጣ አንተስ ማንሃልና አንቆ ያዘው ሰውየው ማለት። ከዛ እንደዚህ አንቆ ሲይዘው አረ ምነው ምን አደረግኩ ብሎ እንትን ሲል እዛ ክሎ ጨፈጨፈው። እሱን ጨፈጨፈና ወደ እኔ መጣ። ምንድን ነው ያሽዋለኝ ልጅ አልኩት። ምንድን ነው የምትዩ? ምንድን ነው ያሹ አለኝ። ልጅ መጫት ነው ፈርቼ ተጠግቼ አልኩት። መጫት ፈርቼ ተጠግቼ ምን እናደርገልን አለ። ምንም ዞሮ ዞሮ ፈርቻለሁ፣ ሰፈር ሰው አልነበረ፣ እዚህ መጥቼ ተጨምሬያለሁ አልኩት። ከዛ መጣና ዝም ብሎ እኔ እንደገባ አንቺ እንድደፍርሽ ነኝ አለ። እኔን ራሴ ነው አለ። ዝም ነው ዝሮ ዝሮ እናት አይገለግልሽም፣ አባት አይገለግልሽም። የዛን ሰዓት ፈተና ዝም ብሎ ዝም ብሎ መፈተን ነው። ቡድኑ ይህን ሁሉ አድርጎ አልተመለሰም። አብዝቶ የሚዘገንነውን ነገር ፈጸመ። የሽብር ቡድኑ አባል የወይዘሮ ግብጽን የ15 ቀን ህፃን አንጠልጥሎ ያዘው። ምናልባትም ይህ ሲሆን ህፃኑ ሊያቅፈኝ ሊንከባከበኝ ይመስለው ይሆናል፣ ግን እንደ ኳስ ወደ መሬት ወረወረው። ብድግ አድርጎ ሆጭ ያደረገው ያንን ልጅ ወስደው ሆጭ ሲያደርጉብኝ በቃ አንጀቴም ራሱ ተቆምጧል። የዛን ሰዓት ራሱ ራሴም ማንም አይደለሁም፣ ዝም ብዬ በቃ ሌላ ውስጥ ነው የነበርሁኝ። ወስዶ ሲጥለው ሲያጋጨው ታሰበረ ጎኑ ሲል ሊያነሳ ሲል እዛው ድፍ እናደር። አገዳደላቸውም እንደ ሄሮድስ ነው። ህፃኑ አማራ ነውና አድጎ ይወጋናል የሚል ነው። አድገህ እኛን ነው መገለል። የእናንተ ማደግ እኮ የእኛ ስቃይ ነው። ስለዚህ አንተ ነገ ስለምታድግ ስለምገለል አማራ ነህ ብሎ ነው የገደለው። ህፃን እኮ አጠፋ ሄሮድስ ነው። ሄሮድስ ነው 14400 ህጻናት ያጠፋ ሄሮድስ ነው። ክርስቶስን ለማግኘት ማለት ነው። ይህም ህጻን ደግሞ ገና እንዳያድግ አድጎ ሌላ ነገር እነሱ ተጻራሪ እንዳይሆን እነሱን እንዳይዋጋ ለማጥፋት ነው። ይህ ተግባር ከሰውነት እጅጉን ወርዶ አሪዮስነትን የሚስተካከል ነው የምትለው ወይዘሮ ግብጽ፣ ይህን ባንዳ የትግራይ አሸባሪ ቡድን ከናስተሳሰቡ መቅበር ጽድቅ ነው ትላለች።